ሁለተኛው ዓለም ጦርነት በአውሮፓ ምድር ይኖሩ የነበሩ ይሁዳውያን ይደርስባቸው የነበረ በመጀመሪያ ደረጃ ይሰደባሉ። ስድብ ይወጣላቸዋል። በጣም አስቀያሚ የሆነ ስድብ። ንብረታቸው ይዘረፋል። የቀብር ቦታቸው፣ የመቃብር ሐውልታቸው ይፈርሳል። ልክ አሁን ኢትዮጵያ ላይ አዲስ አበባ የአርበኞች መቃብር ከዚህ ቀደምም በግርድር ታርሷል። አዲስ አበባ ላይ ያለ አንድ የመካነ መቃብር የአርበኞች መካነ መቃብር በግርድር ታርሷል። በአግባቡ እንኳን የሚነሳ በሆን በግርድር ተሰባበራል። አሁን መነሻዬና መድረሻዬ ፕሮፌሰር አስራት ናቸው። ግንቦት 20 ሲመጣ በ26ኛ ዓመቱን ሲያከብር ፕሮፌሰር አስራት ወልደየስን መቃብራቸውን አረሱት። እኒህ ሰውዬ አንድ ጊዜ ብቻ አይደለም የተገደሉት፣ በጣም በርካታ ነው። እስካሁን እየተገደሉ ነው። እኒህ ሰውዬ ኢትዮጵያ ስትፈርስ አላይም፣ በኢትዮጵያ ላይ የሚደረገው ሴራ አይጥመኝም ብለው የሽግግሩ መንግስት ወንበራቸውን ለቀው በፈቃዳቸው ስልጣን የለቀቁ በኢትዮጵያን እንትን አላይም ብለው ነው። እኔ ተቀምጬ በኢትዮጵያ ላይ የሚፈጸመውን አላይም ብለው እንጂ ስለ አማራ ህዝብ ብለው አልነበረም። ሁለተኛው ዙር ግን አማራ ምንም ነገር ተቆርቋሪ ባለመኖሩ ስለ አማራ ድርጅት የሌለው በመሆኑ አማራ ከ30 ሚሊዮን በላይ ህዝብ ያለው እሱን የሚወክል አንድ ድርጅት አልነበረው። ለዛ ሲሉ ግን እሳቸው መስዋዕት ለመሆን አማራ ለማደራጀት ብለው ገቡ። ያ የፕሮፌሰር አስራት አማራ የሚባለው ድርጅት አማራን ለመገንጠል አልነበረም። አማራን ለመገንጠል ቢሆንማ መለስ ዜናዊ በክብር ነበር የሚያስቀምጣቸው። ኢትዮጵያ የሚለው በእሳቸውና በሚከተላቸው ሰዎች መካከል ኢትዮጵያ የሚለው በአማራ ደም ውስጥ ማንም በምንም ሊወጣ የማይችል ነው። እሳቸው አማራን ለመገንጠል ብለው አልነበረም። ግን እሳቸው ከታሰሩና ከተገደሉ በኋላ ግን ከዛ በኋላ በማህበራዊ ሚዲያ ብሎግ፣ ዌብሳይት፣ ከዛ ፓልቶክ እያለ ሲመጣ በደንብ የተጠና በእሳቸው ላይ ካለ ዓላማቸው የሚያውል ታላቅ ስራ ተሰርቷል። ብዙ ብሎገሮች ተከፍተዋል በስማቸው፣ ብዙ ፓልቶኮች ተከፍተዋል። ግን ምንም የፈየዱት ነገር የለም። ምንም ያመጡት ነገር የለም። ምንም የተደራጁት ነገር የለም። ግን በእሳቸው ስም ብዙ አለባልታዎች፣ ብዙ ስላቆች ተሰርተዋል። ፌስቡክ እንኳን የፕሮፌሰር አስራት ልጅ ፕሮፌሰር አስራት ገህለጋ አስራት የሚባል ፔጆች ይከፈቱና ከዛ ውስጥ በቃ የቆሻሻ መጣያ ነው። ማንኛውም ሰው የፈለገውን ይለጥፍበትና በእሳቸው ስም የተከፈተ ፔጅ የፕሮፌሰር አስራት ልጆች ነን። ያ ቦታ ማንኛውም ሰው ብሔርን ከብሔር የሚሰድብበትን እዛ ሄዶ ነው የሚቀመጥ። በፓልቶክ ደግሞ በአማራ ስምና የእሳቸውን ስም የሚጠሩ የአማራ ፓልቶክ ሩሞች ነበሩ። ግን በዛ የሚሰበከው ግን ቆቅ ወዴት ቅዥምዥም ወዴት ነው። በዛ የሚሰበከው ግን ሌላ ነው። ብሔርን ከብሔር ስለ ኢትዮጵያ ይኸው ፕሮፌሰር አስራት ከተገደሉ በኋላ በፕሮፌሰር አስራት ስም የሚቋቋሙ ድርጅቶች በሙሉ በሚከፈቱ በሙሉ ሲያነሱና ሲጥሉት የሚውሉ እነማንን ነው? ለህዝባቸው ለወገናቸው ድምጽ እየሆኑ ያሉትን የተለያየ ምክንያት ህዝባዊ ወያኔ ሀርነት የሚጠራቸውን ግለሰቦች፣ የተማሩ ሰዎች፣ ስለ ሀገራቸውና ስለ ህዝባቸው የሚጽፉትን ሰዎች በዚህ በፕሮፌሰር አስራት ወልደየስ ስም የሚከፈቱ ብሎገሮች ወደ ኋላ ማየት እንችላለን። ምን ስለ ፕሮፌሰር መስፍን ወልደ ማርያም የማይባል ነገር የለም። የማይባል ፕሮፌሰር መስፍን ወልደ ማርያም የተሰደቡት በዚህ በአማራ በሚባሉ ድርጅቶች ስም ስንክሳር ይወጣው ነበር። አሁን ሰሞኑን አንድ የብሔራዊ የጋራ ጥምረት የጋራ ውይይት ያካሄዳል። በዚህ ውይይት ፕሮፌሰር መስፍን ወልደ ማርያም ይገኛሉ። አሁን በዚህ ላይ ከአማራው ድርጅት አንድ ግለሰብ እንደኔ በቪዲዮ ላይ የለቀቀውን ትላንትና ሳይ በጣም ነው የገረመኝ።
ብዙ ነገር ይናገራል። አትቅሩ ጥሪ መጣችሁ ሁሉም ኢትዮጵያን የሚሳተፍበት ነው ኑ ይላል። መጠየቅ አለብን መስራት አለብን ይላል። ተመልከቱ ማነው ጠያቂ ማነው ተጠያቂ? ወደዛ አካባቢ ሄዶ ለሙግት ነው ወይስ ለምንድን ነው? ይህ ሰውዬ ምንድን ነው የሚል ፕሮፌሰር መስፍን ወልደ ማርያም ይገኛሉና አማራ የለህም ብለሃል። እሺ ፕሮፌሰር አስራት ፕሮፌሰር መስፍን ወልደ ማርያም አማራ የለም አሉና ምንድነው የመጣው በደሉ? ምንድነው የደረሰው ጉዳት? ምንድነው አማራን ያፈናቀለ የፕሮፌሰር መስፍን ወልደ ማርያም ነው እንዴ? አማራን የገደለ ያሰደደ ፕሮፌሰር መስፍን ወልደ ማርያም የተናገሩት ነው እንዴ? እነሱ ምን እየሰሩ ነው? ፕሮፌሰር መስፍን ወልደ ማርያም በዛች ምሽት ከዘረኛው መለስ ኢሳይ መለስ ዜናዊ ጋር ሲነጋገሩ የተናገሩት ግልጽ ነው። እኔም ቢሆን ብጠየቅ እንደዛ ነው ምለው። እኔ እናት አባቴ ያሳደጉኝ አማራ ይያሉ አይደለም አማራ ይያሉኝ አይደለም። አማራና እስላም ስንባባል አማራና ቤተ እስራኤል ቤተ እስራኤሎቹ እናንተ አማሮች ሲሉን ያው ክርስቲያን ስለሆን ነው ምንል። ቤተ እስራኤሎቹ ወይም ደግሞ እስላሞቹ እናንተ አማሮች ሲሉ ሃይማኖት ለይተው ነው ነበር ምንል። የሃይማኖት መለያ ነው የምናደርገው እንጂ የዘር አልነበረ። ዛሬ ጠቅልሎ ይህን አማራ የሚባል ህዝብ ለማጥፋት ሲባል የወጣለት አማራ የሚባል እንትን አለ እና እሳቸው ፕሮፌሰር መስፍን ወልደ ማርያም ይህን ነበር የተቃወሙት። ማንኛውን ሰው አማራ ብለህ ብትጠይቀው የት ነው ብትለው ጎንደሬ፣ ወደ እነ ስለ ጎጃሜ፣ የት ነው ስለ ወሎዬ ነው የሚልህ እና ምንድ ብትለው ኢትዮጵያዊ ነው የሚልህ እንጂ ይህን አይልህም ነበር ያሉ። ያቺ ተነቅላ እስኪ ይታያችሁ እውነት ምል እውነት አሁን ይቺ ቃል ምንድን ያመጣችሁ በደል ኑሮ ነው? እሳቸው ወሳኝ አይደሉም። ተከራከሩት መለስን። መለስ ግን በዛሽ ምሽት የተናገራትን አያስታውሷትም። ወሎ አማራ ነህ ወይ ብዬ ብለው አማራ አይደለንም ወሎዬ ነን ነበር ያለ። አሀ ዝም በል እዚህ ላይማ ወሎ አማራ አይደለሁም ያለ ምክንያት በግድ ነው አማራ የተደረገ ይላል መለስ ዜናዊ። ይችን ግን የእኛ አማሮች አያነሷትም። ፕሮፌሰር መስፍን ወልደ ማርያም የተናገሩት አሁንም በቪዲዮ በዩቲዩብ አለ መስማት ትችላላችሁ። ይህ ነገር ጥሩ አይደለም። የመለስን አማራ ብሎ መነጠል አማራ ብሎ መመዝገብ የዘር ፖለቲካ የዘር የቋንቋ ፌዴሬሽን ይህን ነገር ለመቃወም ፕሮፌሰር መስፍን ወልደ ማርያም መለስን ሐሳብ ውድቅ ነበር ያደረጉት እዛ ምሽት። ግን የኛዎቹ አማራ ግን ይሄው ወደ 28 አመታቸው ሊሆን ነው ምንም ነገር አልፈየዱም። ተቃዋሚ በመስደብ ታዋቂ ሰዎችን በማዋረድ የስድብ ማህበር በማውጣት ዛሬም እንደምታዩት እድሜ ለኢሳት እንጂ ኢሳት ከተቋቋመ በኋላ አብዛኛዎቹ ምሁራን አይሰደቡም። ፕሮፌሰር አልማርያም ፕሮፌሰር ጌታቸው ኃይሌ ክቡር አምባሳደር እምሩ ዘለቀ ሌሎችም ዶክተር ብርሃኑ ነጋ ያሁኑ ፕሮፌሰር ታማኝ በየነ ሌሎችም እንዲያልን እንቀጥላለን። እነዚህ ሰዎች ሚላመጡ ነበር በዚህ በኢሳት ሳይቋቋም። ኢሳት ከተቋቋመ በኋላ ግን እንኳን ሌላው ቀርቶ የፕሮፌሰር መስፍን ወልደ ማርያም ስድብ ቀንሷል። ለምን? ትልቁን ስድብ የሚሰድቧቸው ሰው አገኙ። የሚሰድቧቸው ሰዎች እነዚህ በአማራ ስም ከሀገሮችም ከሀገር ውስጥም የሚደራጁ ከፕሮፌሰር አስራት ወልደየስ በኋላ እውነተኛ አማራ ድርጅት የለም። እኔ አማራ አይደራጅ ማለት እንዳልሆነ ደጋግሜ ተናግሬያለሁ፣ በዚህ አጋጣሚ እናገራለሁ። አማራ ሲሆን እንደ ጽዮናውያን ያለ እንደ ጽዮናውያን ሆኖ ራሱን ለመከላከል ጠንካራ ሊደር እንዲኖረውና ጠንካራ ድርጅት እንዲሆን ፈልጋለሁ። ግን እነ ፕሮፌሰር መስፍን ወልደ ማርያምን የሚሰድብ እነ ታማኝን የሚሰድብ አማራ ድርጅት ግን ባፍንጫ ይውጣ። ሞረሽ ወገኔ በየጊዜው ጉባኤ የሚያደርገውን ተመልከቱ። ሲጀምር ማን ብሎ ነው ወይም ሻቢያ ይላል? ለህዝባዊ ወያኔ ሀርነት መሰንጆ ነው የሚተ መሰንጆ አነዳጅ ነው የሚፈልጉት። ኦነግ ነው የሚሉት ኦነግ። ይህ ነው ትግሉ። ይህ ነው የአማራ አሁን የሚፈልገው። ይህ ነው አማራ የሚፈልገው አብሮት የሚሰራና ይህን ዘረኛና ነቀርሳ ካንሰር ከላዩ ላይ የሚያስወግድለት ቆራጥ የሚፋለም ድርጅት እንጂ
እንደነዚህ ሻቢያና ኦነግ ያለ የሌለ ከመቃብር ያመጡ ለአማራው ሌላ ተጨማሪ ከኦሮሞ ወገኑ ጋር አብሮ ይሄን የጋራ ጥላት እንዳይዋጋ እያደረጉ ያሉትን ይሄን ነው መቃወመው። አማራ ከሆነ እነሆ ጠብ የሚል ነገር ይሄው ያማራ ተጋድሎም ተባለ ቤተ አማራም ተባለ የት ላይ ነው ያሉ እነማን ናቸው ምንስ እየሰሩ ነው እየሰሩ ያሉትን ቢያንስ ወገናችን እየሞቱበት ዋጋ እየከፈሉት ያለው ግን በሌላ ድርጅት ስም ነው። ቤተ አማራ ያማራ ተጋድሎ ሞረሽ ወገኔ እስካሁን በህዝባዊ ወያኔ ሀርነት እውቅና የለው ምክንያቱም ለምን ተሻገሩ ወደ ኤርትራ የአርበኞች ግንባርና ግንቦት ሰባት ነው አሸባሪ ተብሎ የተፈረጀው የበዛ ሚኖር የትግራይ ነጻ አውጭ የትግራይ ደግሞ ሌላ ድርጅት አለ ኢትዮጵያ ነው የሚሉት ግን ድምክት ያና አይወነጀልም ሞላስ ገዶም በሲገባ በቃ ምንጣፍ ነው የተቀበሉት በቃ ቀይ ምንጣፍ አርገ ነው የተቀበሉት ምክንያቱም በዛም ቢቀመጥ በዚህም ቢቀመጥ እንግዲህ ቢያንስ እነሱ እኩል ከኛ ቀድመው ነው የሚሄዱት እኛ ግን ከነሱ በጣም እየራቀን ነው የምንሄደው ከጊዜ ወደ ጊዜ መንገዳችን ሁሉ ጥሩ አይደለም አብረን እንዳንሰራ ይሄን የተነሳሳውን የህዝቡን እንቅስቃሴ ለማዳከም ስንት ያማራ ድርጅት ተመስርተው ነበር ያ ያማራ ድርጅት ተመስርቶ ግን የሰሩት ስራ ከባድ ነው ከባድ ወንጀል ነው ብዙ ሰዎች በሰሜን ጎንደር ያለቁት በዚህ በተፈጠረው ያማራን እንቅስቃሴ በሚባል ከሀገር ውስጥ በሚኖሩ በሚዲያ የሰሩትን ስራ ነው የማውቀው ሰዎችን ለማስጠለፍ ለማሳፈን በስልክ የሚደረገው ወሬ ሁሉ እየተጠለፈ አዛኛዎቹ በማይከላው የሚማቀቁትና ተይዘው የተሰወሩት መከራ ስቃይ ድብደባ ያደረሰባቸው በሙሉ ስልክ እየተደወለ የሚናገሩት የተጠለፈ ነው። ትጥቅና አስታጥቀሃለን ገንዘብ ምን ልክልሃለን ይባላል። እነርስቴን ደዋይ ትጥቅልት አስታጥቅ ለኮሎኔል ደመቀ እንዲታሰር እንትን ያደረገው የጎንደር ህብረት ነው ትላለች። ጎንደር ህብረት የሚሰራው እንደዚህ ነው። እሳት የሚያወራው ይሄ ነው። አርበኞች ግንቦት ሰባት ብርሃኑን አጨርባሪ ነው ትላለች። የጎንደር ህብረት የቅማንት ነው። ቅማንት ደግሞ የአማራ ጠላት ነው። ይሄ በማን ነው? በርስቴ ተስፋዬ ነው። ርስቴ ማናት? ድድ ምላሷን ጥርሷን ጨርሳ የመጣችው ትግሬ ለመሆን እንጂ አማራው ወገኗን ወልቃይት የተገደደ ሰው የተያዘ ወደ ባዶ ስድስት ዶ ተሰውሮ ሲቀር ግን ስለዛ ምንም የሰራችው ነገር 40 ዘመን ያገለገለችው ትግሬነት እንዴት ዛሬ አማራ ነኝ ብላ እሷ ዛሬ የሰው ስልክ እየተቀበለች ለሰዎች እየደወለችና ያስደወለች ዛሬ እነዛ ስልክ የሰጡ ሰዎች ሁሉ በሙሉ የሉ ማብዛኛዎቹ የጎበዝ አለቆች ሁሉ ታፍነዋል። ቤተሰቦቹ ሁሉ ስቃይ መደከራ ደርሷል። ፎቶግራፋቸው ተበትኗል። የስልክ ቁጥራቸው እስከ ቤተሰቦቻቸው በሙሉ ተለቅሞ ተሰጥቷል። ያ የተነሳሳው የህዝብ አመጽ በዚህ አይነት መልኩ እንዲደፈዝዝና እንዲደፈርስ አድርገዋል። ግን ይሄ አይደለም። ህዝባዊ ወያኔ ሀርነት ትግራይ ለሱ ይሁሉ ቀላል ነው። የነሱ ታርጌታቸው ምንድነው? አሁን መሪያቸውን ራስን ነው የሚመቱት። ራስን የሚታሰሩት ሰዎች ሁሉ ይሳብ ተደርጎ ነው። አዲስ አበባ የሚወለዱ ሀረር፣ ደቡብ የሚወለዱ ሰሜን፣ እነዚህ ሰዎች እየተለቀሙ የሚታሰሩትና የውሸት ክስም የተመስረተባቸው በማይከላዊ ስቃይና መከራ የሚደርስባቸው በሙሉ ከዘር ከመነሻቸው ስራቸው ታሳቢ ሆኖ ነው። ህዝባዊ ወያኔ ሀርነት ትግራይ እስካሁን ያደረገው ለነሱ ምንም አይደለም። አንዳንድ ጊዜ የሚደርሱትና የሚፈጸሙት ወንጀሎች አሁን ለምሳሌ ህዝባዊ ወያኔ ሀርነት ትግራይ ከኢትዮጵያና ብሎም ከአማራ ጋር ምኖር ቢሆን ኑሮ ሰሞኑን በመቀሌ ከተማ የስፖርት ውድድር ተብሎ ራሱ በሚገዛውና ራሱ በሚመራው መንግስት ታዘው ነው የሄዱት። አማራ ክልል ይባል እንጂ የሚቆጣጠረው የትግራይ የህዝባዊ ወያኔ ሀርነት ትግራይ ሰዎች ናቸው። ከላይ እስከታች ድረስ አሁን በቀላሉ በወታደራዊ አገዛዝ ስልና ያክልል ወደ ትግራይ ሄዱና ኳስ ተጫውተው ተብለው ታዘው ነው የሄዱት። እነዚህ ሰዎች
እነዚህ ኳስ ተጫዋችና ደጋፊዎች ታዘው በዛ ሄደው ግን የተደረገላቸው ሁኔታ ሁሉ ምንድነው? ከመጀመሪያው ታስቦ ነው? እሳቤ ተደርጎ ነው? የሚያሰሙት ስድብ ተዘጋጅቶላቸው ነው? ድብደባና ከምራቅ መጥፋት እስከ ድንጋይ ወርዋሮ ደጋፊዎችና ተጫዋቾች ተደብድበው በዚህ አይነት መልኩ ተዋርደውና በዘራቸው ተሰድበው ነበር የተመለሱት? ከዚህ በኋላ ደግሞ ምንድነው ተመልከቱት የሚደረገው? አንድ ዘር ማጥፋት ፍትህ አይኖርም። ለአንድ ለሚጠፋ ዘር ጠላት ለተባለ ፍትህ የሚባል ነገር አይሰጠው። ያ የሚደረገው ከድብደባ በኋላ ተጨማሪ አንገት ለማስደፋትና ተጨማሪ ያን ህዝብ ለመጉዳት ስሜቱን ይህ ህዝብ የአማራ ህዝብ የሚባለው ስሜቱ እንዲጎዳ ነው የተደረገው። ስሜቱ ደግሞ ይህ ቀላል አይደለም። እህል ከመራብ የነጻነት ረሃብ ሰውን ይጎዳል። አንድ ማህበረሰብ የነጻነት እጦት በጣም ነው የሚጎዳው። ይህ ሁሉ ታስቦበት ነው፣ ጥናት ተካሂዶበት ነው። ህዝባዊ ወያኔ ሀርነት የሚያደርገውን የሚቀይሱለት የተማሩ ባይዳኖች አሉት። ምን ማድረግ እንዳለበት ተመካክሮ ነው የሚያደርጉት። አማራውን ለማዳከም እንዴት ነው? አንድ ጊዜ ወይስ ሁለት ጊዜ ሶስት ጊዜ ደረጃ ደረጃ አለው። አሁን ወደ መጨረሻ ያያየ ነው የምንመጣው። እሉንታ የሚባል ነገር የለ ለአማራ፣ እሉንታ የላቸውም ለአማራ። እያንዳንዱ ደጋፊ የሚናገረውን ስሙት። ያ ዝም ብሎ የመጣ አይደለም። እነሱ ብዙ ነገር በውስጥ ለውስጥ ብዙ መመሪያ ያስተላልፋሉ ለራሳቸው ትግሬ የነሱን ቋንቋ ለሚናገር ሰው የሚያስተላልፉት ነገር አለ። የማይቀር ነው። የዘር ጭፍጨፋ የማይቀር ነው። አሁን በዚህ ሰዓት 26ኛውን ክብረ በዓሉን ሲያከብር የፕሮፌሰር አስራት ወልደየስን መቃብር ማፍረስ ማለት ይህ የአማራን አናት የሚመታበት ነው። ይሄ እውነት ያ ሐውልታቸው መቃብራቸው ፕሮፌሰር አስራት ወልደየስ ተነስተው ከእንግዲህ በኋላ የትግራይ ነጻ አውጪ ቡድን የሚከሱ ሰው አይደሉም። ይህን አሉ የተባሉትን ሰዎች ሁሉ የታሪክን ሲያዋርዱ ለአማራ ነው የሚሰጡት። በአማራ ነው የሚሰደቡ። አማራ ምንድን ነው ትምክተኛ የሚባለውና ነፍጠኛ። ይህ እንደ ስድብ ተደርጎ ሌሎች እንዲለምዱትና እንዲለማመዱት ተደርጓል። ያለ ትርጉሙ ተተርጉሞ ማለት ነው። በአውሮፓ ምድር የመጨረሻው ሁለተኛ የዓለም ጦርነት የመጨረሻው ይሁዳውያን ከመጨፍጨፋቸው በፊት ይደረግ የነበረው ልክ በአማራው ላይ አሁን እንደሚደረገው ነው። የይሁዳውያን ተቋም ንብረት ይዘረፋል፣ ሰዎች ይደበደባሉ፣ ይገደላሉ። አቤት የሚባልበት የለም። በየትኛውም አካባቢ አማራ ከሆንክ በደል ደርሶብኛል ብለህ ለማመልከት አትችልም። መታወቂያ ነው የሚታየው። ለአማራ አስተያየት የሚሰጥ ሰው ለግምገማ ይቀርባል። አማራን የገደለ ብዙም ክትትል አይደረግበትም። በተለይ ካድሬ ከሆነ የህዝባዊ ወያኔ ሀርነት አገልጋይ ከሆነ እንዲያውም የበለጠ ለስልጣን ያበቃዋል። እና በዚህ አጋጣሚ ላሳስበው የምችለው እኛ ህዝባዊ ወያኔ ሀርነት እየሰራ ያለው የመጨረሻው ህዝባችን ለመጨረስ ነው። ሀገር አይደለም፣ ሀብት ብቻ አይደለም፣ መሬት መንጠቅ አይደለም፣ ይህ ሁሉ አይደለም። የመጨረሻው አማራ የሚሰደድበት ሀገር አይኖረውም። ለዚህ ደግሞ ተባባሪ በስመ ተቃዋሚ ተባባሪ የሚሆኑት አማራን ከሌላው ብሔር ጋር የሚያጋጩት አሉ። ደግሞ እነዚህን ተመልከቱት። ልብ በሉት። እኔ ወደዚህ ውስጥ ሰጥ አገባ የገባሁበት ምክንያት የፕሮፌሰር አስራት ላይ የተሰራውን ድራማ እያየሁት ነው የኖርኩት። ፌስቡክ ከመፈጠሩ በፊት እነዛው ሰዎች ናቸው። አሁንም አማራን እያሉ የሚመጡት ሰዎች የዛ ሲስተም ነው። እውነተኛ የአማራ ድርጅት እኔ ለምሳሌ ስለ አማራ አሁን እንደምለው እንደ ጽዮናውያን ጠንካራና ኃይለኛ የሆነ በህቡዕም በይፋ መደራጀት አለበት አማራ ብዬ አስብ ነበር። አሁን ግን ይህን ቦታ ይህን እኔ የምለውን መተው ያዙት። እነዚህ አማራ እንዳይደራጅ የሚያከላክል ድርጅት ህዝባዊ ወያኔ ሀርነት ገንዘብ መድቦ ይፈጥራል። አማራ ለዚህ ነው ህወሓት የሚጠላውን ህወሓት ኢሳትን በሚጠላ ሰዓት ኢሳትንና የኢሳትን ጋዜጠኞች እያወገዙ ለአማራ ቆመናል የሚሉት። ይህን አወዳድሩት። ለአማራ ቆመናል ይላሉ። አማራን እየበላውና እየገደለው ያለ ሀገር አልባ አድርጎት ያለው
ህዝባዊ ወያኔ ሀርነት ነው። ህዝባዊ ወያኔ ሀርነት የሚሰራውን ከስር ከስሩ የኢሳት ሚዲያ እያገለጠ ስላለ እነዚህ ለአማራ ተቆርቋሪዎች ኢሳትን አይንላፈር ይሉታል። ባይኮትም ይጠራሉ። በተለያየ መልኩ እንከሳለንም ይላሉ። ይህ ያላነደዳችሁ እውነተኛ አማራ የአማራ በደል ለአማራ ህዝብ ከዛም ብሎም ለኢትዮጵያ መፍረስ የሚያሳስባችሁ ከሆነ እኔ የማደርገው ነገር ሁሉ እኔ የምናገረው ነገር ሁሉ ዝም ብዬ ተነስች አይደለም። በጣም ነው መከታተለው። ስለ ህዝቤ የወደስተፊቱ አደጋ ሲታየኝ ነው የኖረው። በእስራኤል ሀገር ነው የምኖረው። በየአመቱ የከሰባ አመት በፊት የነበረው የአውሮፓ የዘር ፍጅት መንስኤው ምን እንደነበር ከሞት የተረፉት የሚናገሩትን ሰማለሁ። ያ ከመሆኑ የመጨረሻው ጭፍጨፋ ከመሆኑ በፊት ምን ይደረግ እንደነበር በምን ያደ ክፉ ቀን ሲመጣ ያደነዝዛል። ወገን አንድ ቀን ነው የሚታወጀው። በአማራ ክልል የሚታወጅ ነገር አለ። አንድ ቀን ይፋው የሆነ ወረራ ይካሄድበታል። ህፃናት፣ ሴቶች፣ አሮጌት፣ ሽማግሌ ሳይል ሁሉም የሚጨፈጨፉበት ቀን ይመጣል። ሁሉም አቀየውን እየጣለ ይሰደዳል። ሀብት ንብረቱን ጥሎ ይሸሻል። ሄደው የሚከማቹበትና እርዳታ የሚያቀርብላቸው ማንም የለም። ሁሉ መንገዱ ይዘጋል፣ በሩ ይዘጋል። ህዝባዊ ወያኔ ሀርነት ኢትዮጵያን ተቀብሎ ሁሉን ነገር ሰብስቧል። በዛን ሰዓት ወይኔ የሚባል ነገር የለም። በአንድ ማጎሪያ ካምፕ ከገባህ በኋላ ወይኔ ብሎ አይተነዋል። ሰዎች ከተለያየ ከአውሮፓ ምድር በባቡር እየተጫኑ ወደ አውሽቢጽና ብርኪናው ከተሰበሰቡ በኋላ የብረት አጥር ነው የተዘጋባቸው። ማምለጫ የለም። ያ መሆኑን ቢያውቁት ከመኖሪያ ቤታቸው ተጨፋጭፈው እናንተን ብለው ይሞቱ ነበር። አሁን የአማራ ህዝብ ወደዛ እያዘገመ ነው። ቀስ በቀስ ዛሬ በሰሜን ጎንደርን ለመበቀል ከሱዳን ጋር የተዋዋሉት የሱዳን ሰራዊት እየገባ ነው። በቀደም ላይ ዳንሻ የሚባለው ታቻርማጮ አልፈው ዳንሻ ድረስ መጣው። የሱዳን ሰራዊት ፌስታ ሲያደርጉ ከትግራይ የጦር አበጋዞች ጋር ሆነው ምን ያህል ሲንበሸበሹ የሚያሳይ ፎቶግራፍ ደርሶናል። ይሄ ምንድነው? የመጨረሻው መጀመሪያ ነው። የአማራ ህዝብ ሆይ ቀልድ አይደለም። ክፉ ቀን ሲመጣ ያደነዝዛል። ልብ በሉ። አንድ ቀን ነው የሚጀመረው። የሩዋንዳ የህዝብ ፍጅት ሲደርስ ያ ነገር እንዲመጣ ቀድመው ከሳምንት በፊት ቢያውቁ ኑሮ ያ ህዝብ በዛ መልኩ ያልቅም ነበር፣ በገጀራ እየተከተከተ። ዛሬ የታጠቀው ማን ነው? ከተራ ከመካናይዝድ ጦር አውሮፕላን እስከ ኬሚካል የጦር መሳሪያ ሸምቶ የተቀመጠ ነው ህዝባዊ ወያኔ ሀርነት ትግራይ። ዛሬ ደግሞ የሚገርመኝ አንዳንድ ዜና ዘጋቢዎች እስኪ እንደው ባይሆን እንደው አመት ሊሆን ነው እንትን ዛሬ እንኳን ስታይሉን የሚቀይር የለም። ጀግናው የወገራ ህዝብ፣ ጀግናው ያርማጩ ህዝብ እንዲህ ያለ ቦታ እንዲህ አይነት ቦታ። ዛሬ ሰበር ዜና፣ ነገ ሰበር ዜና። ያን አክታጫ በመጠቆም ያና አካባቢ አይቀጡ ቁጣት እንዲከታ ይደረጋል። ሰዎች በዛ አካባቢ ያለው ጎበዝ አለቃ ከነሱ እስከ ቤተሰቦቻቸው ድረስ ይከታሉ። ፕላንታ ታየ የተባለው ዛሬ እንት እንዲደረጋል። አንድ ገበሬ የገበሬ አመጽና አንድ መንግስት ሁለቱ ጦርነት ሲገጥሙ እንግዲህ ተመልከቱት። ገበሬዎች ዋብለው ጉርስ ምረዳቸው የለም። ልጆች አላቸው፣ ቤተሰብ ያስተዳድራሉ፣ መሬት አርሰው ነው የሚኖሩት። እንዴት ነው ገበሬ መንግስትን ሊፈነቅል የሚችለው? ይህ እኮ የሚያዘው ሰራዊት አለው። በዛው አካባቢ ያሉትን ገበሬዎች አዞ እርስ በርሱ ነው አንዱን አስታጥቆ ነው ሄድና መጣ የሚለው እያለ ያስመጣቸው። ከየትም አልመጣም። ከትግራይ የመጣ አንድ እንትን ወደ ቆላ ወገራና ጃኖራ አጅሬ ሄዶ ይወደቀ የለም። ከዛው ነው ያለውን ያስተጣቀ ሄድና ያለ ግባ ያለ እርስ በርሱ ያጫረሰው። በዚህም ሆነ በዛም የሚያልቁት ያ አማራ ናቸው።
እኔ የምለው የማስተላልፈው መልእክት ወዳጅ ጠላታችን እንወቅ። ማን ነው ተቃዋሚው? ማን ነውስ ደጋፊው? ማን ነውስ አደናቃፊው? በዚህ አይነት የትም አይደርስም። አንጃ የሚፈጥር ለትግል መሰናክል ነው። ለትግል እየሰሩ ያሉትን ድርጅቶች ማንኛውም ነገር ለገበሬው ምንረዳ ከሆነ ተደራጅተን ነው። በተናጠል የምናደርገው ነገር በተናጠል ስልክ እየደወለ የምናደርገው ነገር በሙሉ ለህዝባዊ ወያኔ ሐርነት ትልቅ ኔትወርክ እየፈጠርንለት ነው። በምንም አይነት ግለሰቦችን በግለሰብ ደረጃ የምናገዘው ነገር የለም። ስናገዝ ያን ማህበረሰብ ተደራጅተን ነው። ይሄው እየሰሩ እንዳሉት እንደ ጎንደር ህብረት እንደ ኢሳት ሌሎችን ተደራጅተው የሚሰሩ ካሉ ከነሱ ነው ወገን ከነሱ ጋር እንተባበር። ጽዮናውያን አገር ሊመሰረቱ የቻሉት ተደራጅተው ነው። ጽዮናውያንን እስካሁንም ድረስ ያ ጽዮናውያን ድርጅት አለ። የራሱ ጠንካራ ሆኖ ህዝባቸው አገር አልባ የነበረው ሀገር እንዲኖር ያደረገ ነው። እኛ ሳንደራጅ ዛሬ አንድ ፓልቶክም ተከፈተ፣ አንድ ፌስቡክ ተከፈተ። እኔም በዚህ ቪዲዮ ዛሬ በየቤቱ ቴክኖሎጂ አለ ተነስተ ስናገር እኔም የራሴ አጀንዳ የራሴ መሪ የራሴ እንትን ሆናለሁ። በፍጹም እየሰሩ ያሉትን መጠንከር አለባቸው። ስሙኝ ወገኖቼ፣ በተናጠል የሚሆን ነገር የለም። ይሄ ሰበርባራና በተስተሳሰ ድርጅት አቁመው እኔን ደግፉ ይያሉ የሚያደናቅፉትን በየመንደሩ ሶስ ጉልቻ ለመጎለት የሚጣደፉትን ንገሯቸው። ለምን እነዚህ ጋር አብረ ተጨምራ አሰራ? አዎ መሪ መፍጠር መቻል አለብን። አንድ ድርጅት ካጠናከረ ነው በብዙ ነገር ነው የሚጠናከረው። ተስፋ አንዱን አፍርሶ ሌላም ለመመስረት ይህ የህዝባዊ ወያኔ ሐርነት ስልት ነው። እስካሁንም እየተጠቀመበት ያለው ይህ 15 የአማራ ድርጅት ካለፈው ህዝባዊ አመጽ ወዲህ ተቋቁሞ ለማደናቀፍ ይችላል። ለመደራጀት ግን ተደራጅተን ልንደራጅ ይሏል። እኔ በአማራነቴ ይሏል ያስቀዋል። አብዛኛዎቹ ደግሞ እኮ በግል እንደ ህዝባዊ ወያኔ ሐርነት ዘር ስትቆጥር አብዛኛው የነሱ ደጋፊዎች በፌስቡክ ስማቸው ኮድ ነው። እንኳንስ ብሔራቸው ዘራቸው ይቅርና ጾታቸውን መለየት ይከብዳል። እንደዚህ ነው የሚጫወቱብን። ዛሬ አንዱ ምን ይላል? እኔ መቀሌ እንግዳዩ ተቀባዩ መቀሌ በኮቴሽን ያስቀመጥኳት እንደዛ ብዬ እንግዳው ተደብድቦ እንግዳው ይቅር በሉ ብሎ እንግዳው ተቀጥቶ ማለት እንግዳ ሲመጣ አክብረት ተሰደዋል እንጂ እንግዳን ሰድበህ እንግዳን ደብድበህ እንግዳን አዋርደህ ተመልሶ ደግሞ ከስር ወድቆ ይቅርታ እንዲጠይቅህ እንደገና አዛ በለ ደግሞ ተጨማሪ ካሳ እንዲክስህ የተደበደበ እንግዳ። ስለዚህ ጽፋለሁ አንዱ ማን ይላል የሆነ ስም ነው ተራ ስም ነው ገባና አንተ ደግሞ ስላማራ ምና ገባ አንተ ምናምን ይላል። በኋላ እኔም እንደው እቺን ቃል ነው ወሮ የሄደው። እኔ በእውነት አንድ ግለሰብ ሊሆን ይችላል ግን አንድ የሆነ ነገር እጽፍና ወደዛሽ ገባ ብለው የሚጽፉ ሰዎችን በቀላሉ ደስ ይሉኛል። አሁን ይህ ሰውዬ ገብቶ ሰደበ አንተ ደግሞ ስላማራ ምን አገባ ምናምን አለና በኋላ በጣም ጥሩ የሆኑ እንደሱ ባመጣው ስድብ ሳይሆን እንደሱ ሳይሆን ያው በሚገባቸው ቋንቋ ማንነታቸውን በሚነግር አስቀመጥኩለት። ያን ያስቀመጠውን ፖስትና እኔን የሰደበበትን ተቅልሎ ወጣ። ጎሽ ሸረሪትና ተዋን ግድግዳ ሲያቋሸሹ እንደዚህ ነው እና የመቀሌ አማራ ነበር እንደዚህ አለ። አሁን ጓዙን ተቅልሎ ወጣ ስሙ አለ። የመቀሌ አማራ ቆዳ ጓዙን ተቅልሎ ወጣ በየስል ሄዷል እኮ ብሎክም አድርጎኛል ማለት ነው። ያቺ ስድብ ሳይሆን ሚነካ ነገር ነው። በጣም ሚነካ ያስቀመጥኩት ጽሑፍ ያ ያስቀመጥኩለት ጠቅልሎ እንዲወጣ እንዲሄድ አድርጎታል። ተመልሶ ገብቶ
በቃ ከብሽቀቱ የተነሳ በጣም ተሳደበ በጣም ተሳደበ እና አማራ ናቸው እነሱ ማለት ነው እንግዲህ ስማቸው ኮድ ነው ለምን ያን ገሌን ነካው ለምን ገላቴና ወሳ አሁን ለምሳሌ በዚህ ሞረሽን አስቻለሁ ሞረሽን ያነሳ ተብዬ እየሰደባለሁ ለምን የአማራውን ድርጅት አነሳ ተብዬ አንተ አማራ ጠላት ነህ የአማራ አማራው እንዲደራጅ አትፈልግ ገሌ መሌ ምናምን ነው የሚባለው አማራ አማራ ቀርቶ በአማራነቱ ቀርቶ ማንኛውም በማህበርም ሆነ በድር መደራጀትን የመሰለ የለም በግለሰብ እኔ ብቻዬን ሳንቲም ልኬ የሆነ ነገር አድርጌ የሚሆን ነገር የለም ተደራጅተን ግን ቢያንስ ቢያንስ ለዘባነ ሩቃን ለከርሰ ሩሁባን ለተራቡ የሆኑ ወገን ሀብት ንብረታቸው ለተዘረፉ ቤታቸው ለተቃጠለ ጦም ለሚያድሩት 3 4 እና 5 6 ሁነን ቢያንስ እንኳን 2 3 ወር ከቀን እንዲወጡ ማድረግ እንችላለን ይሄ የሚሆነው ስንደራጅ ነው ካልሆነ ግን ይሄን ማናደርግ ከሆነ ከንቱ ነው ማን ነው ደጋፊ ማን ነው አደናቃፊ ማን ነው እነቱን የምትለዩበት በሚሰሩት ስራ ነው ማን ነው አትበለው ተከተለው የሚያደርገውን ከዛሬ አመት ወደ ኋላ ብትሄዱ ባንድ ወቅት እኔ በትግረነቴ የሚል ይሆነ የነበረ ዛሬ እኔ በአማራነቴ ይላል ይሄ ከቅርብ ያየሁት ነው በርካቶች ቦዘኔ ሴቶች ነበሩ ከዛሬ አመት በፊት እኔ ወያኔ ነኝ ብለው እኛንን ሲያንጓጥጡ የነበሩ ዛሬ ደግሞ እኔ አማራ ነኝ ተብሎ በኔ ላይ የሚደረገው አድማና የሚደረገው ሴራና ስድብ በርካታ ሪከርድ ያደረኩት ያስቀመጥኩት አለ አሁን ያ እኔ በአማራነት ያልደራደርም ይያለ በርካቶች የጎበዝ አለቆችን ፎቶግራፋቸውን እየበተነ የነበር እሱ አሁን ከማን ጋር እንደሚመዳመድና ከማን ጋር እንደምታዩት ያ ሰው ማንነቱን ሩቁም ሳድር ከቅርብ ታገኘዋለህ ጎረቤት ግን ታየዋለህ ዛሬ እንትን ሲል የነበረ ነገ ምን ሲያደርግ እንደነበረ እኔ በአማራነቴ ይላል ግን የት ቦታ ነው የምታገኘው በሳልስ በማግስት በአማራነቴ የሚሉ ዛሬ ከሶስት አራት ወር በኋላ እውነታውን እንትናቸውን ወደ ማንነታቸው ዞሮ ነው ተመለሰ በመጡበት እግር ነው የሄዱት ግን እኛን ለመስደብ ግን በቂ ጊዜ አግኝተው ነበር አዎ በቂ ጊዜ አግኝተዋል እኛን ለመስደብ እና ወገን በዚህ ማሳሰበው በዚህ አጋጣሚ ማወቅ አለብን ምንድነው መደረግ ያለበት ልናስብ ይገባል እንዴት ነው የምንቃወመው እንዴው ብድግ ብዬ እኔ ሻቢያ ኦነግ ምናምን እንደዚህ ማን ነው ሻቢያ ማን ነው ኦነግ የሚለውን አብረን ማንሳት አለብን ከመናገራችን በፊት ይህ ማለት ኦነግ ካልን እንግዲህ ኦሮሞን ህዝብ ጠላት ነውና እንትን አትበሉት ነው ኦሮሞ ነበር አሁን እነዚህ በአማራ ተጋድሎ ከኦሮሞ ጋር ነበር የሚያጋጩን እና ሊያጣርሱን ይፈልግ ይህን እኮ ወያኔም እያደረገው ነው ከኦሮሞ ጋር ለማጣረስ ሀውልትም ሰርቷል ሌላም ነገር ሰርቷል አልሆነለትም የኦሮሞ ህዝብ በውጭ ሀገር የሚኖረው ተራ ካድሬ ሰልጥነውና ሆነ ተብለው የተላኩት ሳይሆኑ በምድር ላይ ያለው በዛ የሚኖረው የኦሮሞ ህዝብ ጠላቱ ማን እንደሆነ ለይቶ ያውቃል የጎንደር ህዝብ ጠላቱ ማን እንደሆነ ያውቃል የወሎ የጎጃሙ ሰው ማን እየገደለው ማን እያሰረው ማን እየደበደበው እንደሆነ ያውቃል ግን ተውጭ ሀገር ያለው የፌስቡክ አርበኛን ግን ለአማራ ጠላቱ ኦሮሞ ነው ይላል ተሻግሮ ደግሞ መረብን ተሻግሮ ሻቢያ ነው ይላል ይሄ ነው እንግዲህ ትግል እንዲህ ነው እንጂ ጎበስ ሲፋፋ ምኑነን ቀዶ ምኑነን ሰፋም ይባላልና የምንቃወመውን የምንደግፈውን ለይተን ሳናውቅ ሁሌም እንዲሳቀብን አያስፈልግም እንደዛ ብሎ ቀልድ የለም እየፈሩ መቃወም አይቻልም
ፈሩ መደገፍ ግን ይቻላል። እውነት ለዚህ ህዝብ የምንረዳ ከሆነ ይህን ህዝብ ልንደግፍ ከሆነ የተቋቋሙት ድርጅቶችን ማጠናከር እንጂ ድርጅቶችን ማፍረስ የትም አያደርስም። ይህ ሴራ ነው። እየሰሩ ያሉትን ድርጅቶች ማፍረስ ሴራ ነው። አራት ነጥብ። እየሰሩ ያሉትን በተለይ ህዝባዊ ወያኔ ሐርነት የሚከሳቸው ከሆነ ነፃ ናቸው። ነፃ ናቸው። ከህዝባዊ ወያኔ ሐርነት ጋር ግንኙነት የሌላቸው ናቸው። የሚከሰሱት የሚወነጀሉት አሸባሪ የሚባሉት ከህዝባዊ ወያኔ ሐርነት ሴራ የራቁት ድርጅቶች መሆናቸውን በቀላሉ እንለያለን። በህዝባዊ ወያኔ ሐርነት የማይከሰሱ ድርጅቶች ቢያንስ ሲሆን ሙሉ በሙሉ ካለዛ ግን ያን ድርጅት የሚያንቀሳቀሱት የተያዙ ናቸው። በተለያየ ጥቅማ ጥቅም ለሰው ምን ይለብለው ነው እንጂ ኢትዮጵያ ገብተው መውጣት ይችላሉ። በተለይ አማራ ለገነጥላለሁ የሚሉ እርግጠኛ ነኝ ከፍተኛውን ድጋፍ ሊያገኙ ይችላሉ ብዬ አስባለሁ። በዚህ አይነት ስጋታቸው አማራ የዘር ከረጢት ገብቶ ራሱን በብሔር ተደራጅቶ የራሱን የአማራ ሀገር ብሎ ይመሰርታል የሚለው ህልማቸው ስለሞተ ነው። አማራን ማጥፋት ብቻ ነው አማራጩ። ለምን አማራ ከኢትዮጵያዊነት ልናወጣው አንችልም ብለው መደምደሚያ ደርሰዋል። አሁን አማራ በአማራ ክልል እንጂ አማራ ከአማራ ክልል ውጪ መብት የለውም ወደሚለው ይሄ በውስጥ የተቀመጠ ነው። ይህንን የሚያራግቡት ደግሞ አማራ አባት ሀገር የሚሉት ከዛች የዛች ቀጥታ ግልባጭ ናት። አማራ በአማራ ክልል ነው። የአማራ ክልል ብሎ የወሰነው ማን ነው? ህዝባዊ ወያኔ ሐርነት ነው ለአማራ ክልል የሰጠለት። የአማራ ክልል ከዚህ ወደ ዚህ ነው። የአማራ ድንበሩ ከወት ወደ የት ነው? ይህን ያመጣው ማን ነው? ማንነት ማንነት ሳንጠያየቅ ኖረናል። አንተ ኦሮሞ ጎረቤት ጎረቤቱን ዘሩን በኢትዮጵያዊነት እንጂ ዘሩን ማንነት ብሎ ጠይቆ አያውቅም። የኢትዮጵያ ህዝብ ወደ ቤቱ ሲመጣ እንግድነት ማንነት ብሎ ዘሩንም እንኳን ዘሩን እምነቱን አይጠይቅም። ራሱ ካልተናገረ ይህ ነበረ የኢትዮጵያዊነት። ዛሬ ለዚህ ሁሉ መንስኤ ለዚህ ሁሉ ተጠያቂ አማራ ተደርጎ ያብሮ የመኖርም ወንጀል ሆኖ እቺ ታላቅ ሀገር ታፍራና ተከብራ እንድትኖርም አማራው እንዳደረገ ተቆጥሮ ያም ወንጀል ሆኖ አማራው መመስገንና አብሮ የመኖር እሴት ከየተገኘበት ህዝብ አማራ የሚባለው የብዙ ብሔር ብሔረሰቦች ኢትዮጵያውያን ስብጥር አብረው የኖሩ በመንግስትነት ሲሰሩ አብረው የሰሩ አንድ አይነት ቋንቋ ፈጥረው በአንድ ላይ የኖሩ ነው። አማራ ከዛኛው ጎራ ተነስቶ ከትግራይ መጣ ከወሎ መጣ ተብሎ ወይም ከዚህ ነገር ከዛ ነገር ተብሎ ልንቆጥረው የማንችል የህብረ ብሔር የአንድ ማህበረሰብ የፈጠረው ማንነት ነው። የአንድ ማህበረሰብ እድገት ስንቶች ትግሬ ናቸው አማራ ሆነው የቀሩ? ስንቱ ኦሮሞ ነው አማራ ሆነው የቀረ? ለምን? ማይከላዊ መንግስት ይሄ ማይከላዊ ስለነበረ አብረው መስራት ስለነበረባቸው አብረው ሲሰሩ የጋራ ቋንቋ ተፈጥሯል። ያም ቦታ ያና አካባቢም አማራ እንዲባል ተደርጓል። እያንዳንዱ ይህንን እንኳን ማሰብ ስለዚህ እንኳን መናገር ወንጀልና ኃጢአት ነው በአሁኑ ሰዓት። ይህን ብትል ከዛ ወያኔ ሐርነት ቀድመው የሚሰድቡህ እነዚህ ናቸው። ታማራው ስም የሚያደናቅፉን አማራ እንዳይደራጅ በርተውና ጠንክረው እየሰሩስ በየእንትን እንደ እስስት ቀለምና ቅርጻቸውን እየቀየሩ በየጊዜው አዲስ ክስተት ሲፈጠር እየመጡ የሚያደናክሩ ወልቃይት ያንድ ሰሞን ስልችት እስኪለን ድረስ አማራ ስልችት ነው። ፕሮፌሰር አስራት ሁሉም ሰው ሰልችቶት እንዴን ሰው እንዳያነሳቸው ተደረገ። አንዳርጋቸው ጥጌስያስ የሴቱም ስም የወንዱም ስም አንዳርጋቸው ሆነ። እነማን እነዚህ ምናውቃቸው? በማህበራዊ ሚዲያስ እኛን የኢትዮጵያውያንን ሲሰዱ የስድብ ማህበር እነሱ። ሊዲያ አሁን ስንት ጊዜ ነው የተቀየረችው? የሊዲያ ዘውዱ ስም ሊዲያ ዘውዱ፣ ሊዲያ ሹለሚ ዘውዱ፣ ሊዲያ ዘወልቃየት፣ ሊዲያ ዘወሎ፣ ሊዲያ ዘአማራ፣ ሊዲያ ስለምናምን ሌሎችም እንደዚሁ የሸበሉ የጎጎለሽ ወዲያነሽ ምናምን በቃ ኮድ ነው። ለምን ምን ያስደብቃቸው? በዚህ ሰዓት አማራ እየሞተ
አማራው ፊት ለፊት ከገዳዩ ጋር የተዋደቀ ወጣቱ እነሱ ግን አሁንም በስውር ስም ነው አማራ። እኛ ጸረ አማራ፣ እነሱ አማራ ሆነው እኛን ይሰድባሉ። አንተ አማራ ጠላት ነው። የሚያስቅ ነገር ብዙ ነገር ይገጥመኛል። ትላንትና ጸረ ወያኔ ንቅናቄ በእስራኤል የሆነ የተቃውሞ ሰልፍ ጠርቶ ነበር። ከሚገርማችሁ እዛው ቦታ ላይ የመጡ ነበሩ። በጣም በሚገርም ሁኔታ አያውቁም። ወደዚህ ጎራ ስመጣ እኔ ስንት መሰናክል እንዳለፍኩ አያውቁም። እና በግል ዘወር አድርጎ አስፈራርቶ ለቀቀኝ። እንግዲህ እስከዚህ ድረስ ነው። ማን ነህ አንተ አልኩት። አማራ ነኝ አለ። ይሄ አማራው ዘወር አድርጎ ብታርፍ ይሻልሃል አለኝ። ማን ነው ታዲያ ይሄ? እኔ በሙሉ በሙሉ ህዝባዊ ወያኔ አርነት ትግራይ አባል እንደዚህ እንኳን አድርገው እኛ አውቁም እንኳን ስለ አማራ ቆመናል የሚሉ እኔ ከምናገረው ምኑ ነው የሚያስቀየማቸው? እውነት ከሆነ እንደኔ ወጣ ብሎ መናገር ነው። አዎ እዚህ እንዲህ ነው፣ እንዲህ ልናደርግ ነው፣ ህዝባችን በዚህ መልኩ ልንረዳው ነው። አዎ ከዚህ ላይ ደርሰናል። አንድ ቀን አማራንን እያሉ የሚያደነቁሩን በሙሉ ሰዎችን የሚሳደቡ አንድ ቀን አደባባይ ወጥተው ለአማራው ህዝብ ሲባል ሰው ጠርተው የተቃውሞ ሰልፍ ጠርተው አያውቁም። በተለያየ ሀገራት ኢትዮጵያውያን መከራ ስቃይ ሲደርስባቸው ወጥተው አቤት ብለው አያውቁም። እንግዲህ እንደዚህ ናቸው። እንግዲህ ለህዝባችን እኛ በላይ የለም የሚሉት ታማኝ በየነ አሁንም ድረስ ይነሳል፣ በእነዚህ ሰዎች ማለት ነው። ምንም ድብቅ አይደለም። አቶ ተክሌ ሻው ስለ አማራ መበደል ብዙ ተናግረዋል፣ ብዙ ብለዋል። የአቶ ተክሌ ሻውን ንግግር ከመጀመሪያ እስከ መጨረሻ በጣም ተከተለው ነበር። ታዲያ ምን ታደርገዋለህ? ዝሮ ዝሮ ሻቢያና ኦነግ ነው የሳቸው። ኢስትሪ ብለው ይገባሉ። በጣም እጅግ አማራውን ከሌላው ብሔር ጋር የሚያጣርስ ነገር ሲናገሩ ሰማለሁ። ይህ ነው እንደ ትግሉ። እዛም እሳት አርበኞች ግንቦት ሰባትና ጎንደር ህብረት እያለ የሚሰሩትን ይቃወማሉ። ለአማራ ማሰብ እንዲህ ነው እንዴ? የእሳቸው ደቀ መዝሙሮች በሙሉ አሁን ይህን ምሳሌ የማነሳላችሁ ነው። ፈለገ አስራት የአስራት ልጆች ሞረሽ ተብሎ ሞረሽ የሚባል ፓልቶክ ነበር። ልክ አሁንም በፌስቡክ የሚናገሩት ከዛሬ ስንት ዓመት ወደኋላ ብዬ ሳስበው ያ ነገር አንድ አይነት ነው ለእኔ። ምናልባት አብዛኛዎቻችሁ አሁን እኔን በጣም እንደሚጠሉኝ ሰዎች አሉ። አንዳንዴ ደግሞ አችሁ ብለው ዝም ብላችሁ ተስማምታችሁ ብትሰሩ ይላል። ከማን ጋር ነው የምትስማማው? አንዳንድ ዛሬ በዓለም አቀፍ ዙሪያ ግሩፕ አለ፣ በፌስቡክ ግሩፕ አለ ለውይይት፣ እዛ ይጋብዙኛል፣ እገባለሁ። እነዚህን ሰዎች አብዛኛዎቹን አውቃቸዋለሁ። አብዛኛዎቹ ቀለም ቀቢ ናቸው። የራሳቸው ሳይሆን የሌላውን እያመጡ ኮፒ ፔስት የሚያደርጉ እየሰሩ ያሉትን የሚቀቡ አንዱ አሁን ከጧት ሁልጊዜ የትም ቦታ ግሩፕ አገኘዋለሁ። ይህ ሰውዬ ጧት ማታ የሚለጥፈው አርበኞች ግንቦት ሰባት ገላት የሚባለው ፈረጠጠ ይላል። ትንሽ ቆይቶ ደግሞ ያነኛው እንደሆነ ግንቦት ሰባት አውሮፕላን ገዛው ብሎ ነበር፣ እንዲህ ብሎ ነበር። የሌለ ያልተባለ ያልነበረ አርበኞች ግንቦት ሰባት ፕሮፌሰር ብርሃኑ ነጋ ተባረረ፣ እንደዚህ የመሳሰሉ በአማራው ስም ናቸው ይህን የሚሰሩት። ያ ለአማራው ከተቆረቆሩ ፕሮፌሰር ብርሃኑ ነጋ አሁን ማንሳቱን ለምን አስፈለገ? ምንድነው ስትራቴጂው? የእሳት ጋዜጠኛ እሳትን ልንከስ ነው፣ ባይኮት ልንጠራ ነው። ጠርተው ነበር። በአማራ ስም ተደራጅተው አማራና ለአማራ ብሎ ኔትወርክ ተከፍቶለት ትልቅ ኢንቨስት የተደረገበት ነው። እንዲያውም ያለው ሚዲያ ሀተታ መልካሃራ፣ ሀተታ ኃይለ ኢየሱስ አድማሱ በሱ ሚዲያ ወደ 9000 የሚሆን ኮሚኒቲ እንትን አለው እና የሰዎች ተከታታይ አሉት። ከሚገርመው አብዛኛዎቹ ምንም ነገር የማጠረጥሯቸው የእሱን ገጽ ላይክ የሚያደርጉለት አሉ። ይህ ሰውዬ ቀድሞ ቴዎድሮስ ቴዲ አፍሮን በኤክስ ምልክት አድርጎ ፎቶውን ዘግዝቆ የለጠፈ ሰው ነው። ኢሳትን ባይኮት የጠራ ነው። ኢሳትን በሚኖርበት ሀገር ሕግ መሰረት እንደምበግረው ልክስ ከሳለሁ ብሎ ፈንድ ራይዚንግ የጠየቀ ነው።
ያደርገዋል ማለት ሳይሆን የሚሰራው ስራ ስንት ሞኞችና የዋሆች እንዳታለል እንግዲህ 9000 ሰው የሚከተለው ከሆነ ይህ ሰውዬ ማን ነው የሚያስተላልፈው አፍራሽ ብዙ መልእክት አለ ቢያንስ ቢያንስ ሰው እንዲደናገር አድርጓል ሌሎችም እንደዚህ ናቸው በአማራው ስም ብዙ መደናገር ተፈጥሯል ከሩቅ ሳንሄድ እንደነዚህ አይነት ሂደቶች የሚያበላሹብንን ይህን ነገር ማስቆም እንችላለን እኛንን ከመካከላችን ያሉ ማየት እንችላለን የሚሰሩትን ነገር ለምን ብሎ መጠየቅ ነው ከጠየቃችኋቸው ወዲያውኑ ማንነታቸውን ይሰርባቸዋል ያለምንም ጥይቅ አንተ የምትጠይቀው ለምንድን ነው ቴዲ አፍሮ የአማራ ጠላት ሆነ ስትለው አንተ ራስህ የአማራ ጠላት ነው ይሏል ሌላ ደግሞ ወይም አንተ ሽማግሌ ወይም የሆነ ነገር ይሰድባል ሴትም ከሆነ በሴትነቷ ወንድም ከሆነ በወንድነቱ እንደዚህ ነው የሚሰዱ ይሄን የሚያደርጉት ስልጥ ነው ሁሉም ተመሳሳይ ናቸው በዚህ አይነት መልኩ በሚዲያ ላይ የምታውቋቸው በስውርም ሆነ በግልጽ የሚናገሩት የሁሉም ተጽፎ የተሳጣቸው እንዲህ ካለህ እንዲህ በለው እንዲህ ብለህ ስደበው ተብሎ ነው አብዛኛዎቹ በእነሱ ላለመሰደብ እያየ ሰው የሚለው ወዶ አይደለም ታዋቸው ባክህ ይላል ለምን ታዋቸዋለሁ ለምን ይቻላል አንድ ሰው ሆኖ እነሱ ማሸማቀቅ ይቻላል ሄኖክ እሽጥላ አርበኞች ግን ወሰባትና በእሳት ላይ መጣ ምንድነው የቀረበበት ወደኋላ ካመት በፊት ለአርበኞች ግን ወሰባት የዘመረው አለ ለእሳትም እንደዚሁ በአንድ ወቅት ለግን ወሰባት አብሮ የሽግር የሸንጎ የሚባል ነበር ያንን የሰደበበት ተገንቶ ቴሌኮንፈረንስን አቋርጦ ሄደበት ያ ነገር ሲነበብበት ነው ሰዎችን የሰደበበት በግንቦት ሰባት ስም ሆኖ ከኔ ጋርም ያለ መግባባት የተፈጠረው አሁን ለአማራ ተጋድሎ በሚለው ሲመጣ አይደለም ባንድ ወቅት አዳፍነይን በበጻፉ ሰዓት ፕሮፌሰር መስፍን ወልደማርያም በጣም ወራዳሽ ማግሌ እስከ ማለት ድረስ የጻፈ ሰው ነበር በዛን ሰዓት ለጻፈው ጽሑፍ ኮሜንት ብሰጠው የሰጠውትን ኮሜንት በሰከንድ ውስጥ ድሌት አደረጋት እሺ በዛን ሰዓት ካንድ ምሁር ማይጠበቅ እንደዚህ ነገር ነው እና ምን እውነትን ለመናገር ለዚህ ህዝባችን መቆም ከፈለግን ከእውነት ነው መሆን ያለበት ከእውነት ነው መሆን ያለበት ጠላቱ አንድ ነው አንድ ነው ህዝባዊ ወያኔ ሀርነት ትግራይ ለዚህ ህዝብ ቢያንስ ቢያንስ የማይቀረው ንዳ መንገር የግድ ነው መነገር አለበት የአማራ ህዝብ በይፋ የሚገደልበት ወቅት ቀኑ እየቀረበ ነው። የአማራ ህዝብ በጅምላ የሚታጎርበት ቀን እየቀረበ ነው። ይህን እያንዳንዱ አማራ ተብሎ የተፈረጀ በሙሉ ሊያውቀው ይገባል። አማራ እማንም ጋር ጎረቤት ሀገር እንኳን ሸሽቶ የሚጠጋበት ሀገር እንዳይኖር እየተደረገ ነው። አማራ በጎንደር በኩል ወደ ሱዳን እንዳይወጣ ከሱዳን ጋር የማይታረቅ ከአማራው ጋር ተለይቶ እንደ ህዝባዊ ወያኔ ሀርነት ትግራይ ሁሉ ሱዳናውያን አማራን ለይተው እንዲያውቁ ተደርጓል። ዛሬ በሱዳን የሚኖሩ ኢትዮጵያውያን ይህ አማራ ነው ይህ ትግሬ ነው ተብለው ሱዳኖቹ ተነግሯቸው በሚዲያ እየተሰራበት አማራዎችን ለይተው ያውቋቸዋል። ነገ ተሰዶ ወደዚህ ነው ይህ አማራ ወደን ነው ወደ ኦሮሞው ከኦሮሞ ጋር ጠላት ነው ጠላቱን አንድ ህዝብ አይደለም ሳትና ጭድ ብሎ ወያኔ ያስቀምጦታል እነዚሁም ደግሞ የአማራ አክቲቪስት ነን የሚሉት ደግሞ የሚያናፈሱትም ይሄን ነው አዎ ኦሮሞና አማራ ጠላት እንደሆነ ይነግሩሃል የመረጥ ጥያቄም ያነሳሉ ከኦሮሞ ጋር ዛሬ የመረጥ ጥያቄ ከኦሮሞ ጋር የመረጥ ጥያቄ ሳይጠየቅ አብሮ ኑሯል የኦሮሞና የአማራ ህዝብ ከነ አጼ ምኒልክ ቀዳማዊ ኃይለ ሥላሴ ጀምሮ ወሎ ተብሎ ኑሯል ለምን ዛሬ ባሁን ሰዓት ላኮመልዛ የወሎስም እንዲቀየር ምንድነው ያነሳሳው? ይሄን ነው አቁ ይሄን ነው እየተቃወምኩ ያለው እኔ የምቃወመው ይሄን ነው ለምን ታሪክ ተነገረ ሳይሆን ወቅቱ ሁሉ ወቅት አለው ሁሉም ነገር በወቅቱ መሆን ይገባል አሁን ግን የህልውና ጥያቄ ነው ውድ ወገኔ የማይቀር እውነታ ነው አማራ በጅምላ የሚጨረስበት ወቅት ሩቅ አይመስለኝም ይህ ከመሆኑ በፊት ግን ቢያንስ ቢያንስ እንዴት ነው ወገናችን ማዳን የምንችለውን ጉዳይ በአደባባይ መስራት ህብረተሰቡን ማንቃት ማደራጀት ከኛ ይጠበቃል
ሆዴ ከሞላ እኔ ምን አገባ? ይሄ የእህል ምንጀራ የምንበላው በሙሉ መቆም አለበት። ሀቁ ሌላ ነው። ህዝባዊ ወያኔ ሓርነት ትግራይ የአማራን ህዝብ ወስዶ መቀሌ ላይ በዚህ አይነት መልኩ ሲያዋርደው፣ በዚህ አይነት አዋርዶ ከግፍ ላይ ግፍ ከግፍ ላይ ግፍ ሲፈጽምበት እንዲሁ ዝም ብሎ አይደለም፣ ታስቦና ተጠንቶ የጅምላ አንገት ማስደፋት ነው የሚደረገው በአማራው ላይ። ይህ ግን እየመራንና እየወሰድን ያለ ሌላ ነገር ነውና በጣም ነው ብዙ ነው የተናገርኩት። አማራ ጭንቅላቱን እየተመታ ስለ ጅራቱና ስለ እግሩ ማሰብ የለበትም። አማራ እየተደረገ ያለው በ26ኛ ዓመት ፕሮፌሰር መሪውን ታላቁን መሪውን ለአማራ ህዝብ ሲሉ ህይወታቸውን ቤዛ ያደረጉትን መቃብራቸው የታረሰ እንዲሁ ዝም ብሎ ወይም ልማት በልማት ስም እንዳይመስላችሁ፣ ይህም በጅምላ የአማራውን ህዝብ አንገት የሚያስደፋ ታላቅ ሴራ ነው። አንድን ህዝብ ለማጥፋት ባህሉን፣ መሪውን፣ እምነቱን፣ ማንነቱን ማቋሸሽ ነው። ያ በትክክል የጀርመን ናዚ ወቅት የአውሮፓ ዘረኞች አንቲሴሜቲክ ይደረግ የነበረው ነው። መልካቸው ህወሓት መልካቸው መልካችን ስለሆነ አይደለም፣ ስራቸው ከጀርመን ናዚም በላይ ነው። እመኑኝ፣ ልብ በሏት። ይቺ ነገር ወደዛው እየሄድን ነው። አመሰግናለሁ። በስሜት ነው የተናገርኩት። ምናልባት አንዳንድ ነገር ሰው ልጅ ነው የማይሳሳት የለም፣ የተናገርኩት ካለ ይቅርታ። አመሰግናለሁ። እግዚአብሔር መልካሙን ነገር ለህዝባችን ያምጣ። እግዚአብሔር ሁሉንም ማድረግ ይችላልና ፍርድ ከሰማይ ነው እና ለኢትዮጵያ ህዝብ እግዚአብሔር ፍርዱን በኢትዮጵያ ህዝብ ላይ እውነተኛውን ፍርድ ይፍረድ። ሩምተ ዓመት 26 ዓመት በጣም ብዙ ነው፣ በጣም ብዙ ነው። እንዲህ የተራዘመ አምባገነን የመከራ ቀንበር በጣም ረጅም ነው፣ በጣም ረጅም ነው። ብዙ ጉዳት ደርሷል፣ ገና ብዙ ጉዳት ያደርሳል። በተለይ ወቅት አደገኛ ወቅት ነው። በነበረው መልኩ መቀጠል ስለማይችል ከክፋት ላይ ክፋት ከጥፋት ላይ ጥፋት የሚሄድበት ወቅት ስለሆነ ሁላችንም ነክተን እንጠብቅ ይገባል። ቢያንስ ቢያንስ ወገናችን ለሚደርሰውና ለሚከተለው እንትን ጥንቃቄ እንዲያደርግ መንገር አለብን። ይሄ ቢከሰት ምን ማድረግ አለበት? ህዝቡ ራሱን ለመከላከል መብቃት አለበት፣ ራሱን መከላከል አለበት። የጅምላ ስደት፣ የጅምላ ጭፍጨፋ፣ የጅምላ ረሃብ ይፈጠራል እና ይህን ነገር አስቀድመን ልናውቅ ይገባል። ከታሪክ መማር አለብን። አመሰግናለሁ።